ኢትዮጵያ በደና ሀብቷ ከአፍሪካ ሀገራት ግንባር ቀደም የነበረችባቸው ዘመናት የማይረሱ ቢሆንም ከጊዜ ወደ ጊዜ እየጨመረ የመጣው የህዝብ ብዛት የእርሻና የግጦሽ መሬት እጥረት እንዲፈጠር በማድረጉ ሰዎች የደና ሀብቱን ያለመሰሰት በመጨፍጨፍ መሰረታዊ ፍላጎታቸውን እንዲያሟሉ አስገድዷቸዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በሐምሌ 211 ዓ ም ያስጀመሩት የረንጓዴ አሻራ ምርሃ ግብር በአራት ዓመት ውስጥ 20 ቢሊዮን ችግኝን መትከል አላማ አድርጎ የተጀመረ ሲሆን 25 ቢሊዮን ችግኝን በመትከል ከእቅዱ በላይ ማሳካቱ ማይዘነጋም የግብርና ሚኒስትሩ ዶክተር ግርማ መንቴ ኢትዮጵያ የመጀመሪያውን ምዕራፍ የአረንጓዴ አሻራ ምርሃ ግብር በስኬት ማጠናቀቋን ገልጸው ለሁለተኛው ምዕራፍ የአረንጓዴ አሻራ ምርሃ ግብር 72 ቢሊዮን ችግኝ መዘጋጀቱን ና ከ6 ቢሊዮን በላይ ጉድጓድ መዘጋጀቱን ተናግረዋል የዚህ የ2015 እቅድ ወደ 6 65 ቢሊዮን ችግኞችን ለመትከል ነው ያቀድ ነው ወደ አምስት ቢሊዮን ችግኞች እስካሁን ተዘጋጅተዋል እስካሁን ወደ 6.2 ቢሊዮን ጉድጓዶች ተቆፍረዋል ለዚህ 1.7 ሚሊዮን ሄክታር ተለይቷል እስካሁን ተከላ ከተጀመረበት ጊዜ ጀምሮ ወደ 3ነ6 ቢሊዮን ችግኞች ተተክለዋል ማለት ነው ችግኞቹ የሚተከሉበት ቦታ ካርታ ተነስቶ በአንድ ላይ ክትትል ማድረግ የሚያስችል የለማ ቴክኖሎጂ መጠቀማችን የሁለተኛውን ምዕራፍ የአረንጓዴ አሻራ ምርሃ ግብርን ለየት ያደርገዋል ያሉት ሚኒስትሩ 60 በመቶ የፍራፍሬ የመኖ እንዲሁም የጥምር ግብርና ችግኝን 35 በመቶ የሚሆነው ሀገሪቱ ከውጭ የምታስገባውን የምርት ሰጪ ደን መተካት የሚችል 5 በመቶ የሚሆነው ደግሞ ለውበት በከተማ አካባቢ የሚተከሉ ችግኞች ይሆናሉ ብለዋል የዚህ የሁለተኛው ዙር አረንጓዴ አሻራ መራ ግብር 60 ከመቶ በፍራፍሬና የመን ነው እንዲሁም ደግሞ የጥምር ግብርና ችግኞች ላይ ያተኮረ ይሆናል ወደ 35 ከመቶ ደግሞ ኮመርሻል ደኖችን አገራችን በአሁኑ ሰዓት ከውጭ የምታስገባቸውን የደን ውጤቶች መተካት የሚያስችሉ የምርት ሰጪ ደኖችን የሚተከሉ ይሆናሉ በተለይ ደግሞ በሀገር በቀል እጽዋቶች ላይ ጭምር ትኩረት ተሰጥቶ ይሰራል በሶስተኛ ደረጃ አምስት ከመቶ የሚሆኑት ደግሞ በውበት በከተማ አካባቢ የሚተከሉ ችግኞች ይሆናሉ ችግኞችን ለመትከል ዘጠኝ ሺህ ሳይቶች ወይንም የተከላ ቦታዎች መዘጋጀታቸውን የተናገሩት ሚኒስትሩ በሁሉም ሳይቶች ላይ የተመደቡ ባለሙያዎች እያንዳንዱ የተተከሉ ችግኞችን ቁጥር ወደ ተዘጋጀው ብሔራዊ የመረጃ ቋት እንደሚያስገቡም ተናግረዋል የአንድ ጀንበር ተከላ አምስት መቶ ሚሊዮን ችግኞችን ለመትከል ወደ 9 ሺህ በላይ ሳይቶች ወይም የተከላ ቦታዎች ተለይተዋል 361415 ሄክታር የተከላ ቦታ ተለይቷል በዚህ በተዘጋጀው የተከላ ቦታ ላይ ጉድጓዶች ተቆፍረዋል ችግኞች ቀርበዋል ከዚህ 9000 በላይ ከሚሆኑ ሳይቶች ላይ መረጃዎች በአንድ ጊዜ ወደ ማዕከላዊ የመረጃ ቋት የሚላኩበት ሁኔታ ይኖራል በነገ ውለት የምናከናውነውን በአንድ ጀንበር አምስት መቶ ሚሊዮን ችግኞችን የመትከል መርሃ ግብር ለየት የሚያደርገውም ልክ እንደ አድዋ አንድ ላይ በአንድነት ጠላትን ድል እንዳደረግ ነው ዳሴ ግድብን በራስ አቅም በአንድነት እንደገነባ ነው ሁሉ በአንድ ጀንበር አምስት መቶ ሚሊዮን ችግኞችን በመትከል ለዓለም የአንድነትና የድል መልእክትን የምናስተላልፍበት እንዲሁም ኢትዮጵያ የአየር ንብረት ለውጥን ለመከላከል እየወሰደች ያለውን ተጨባጭ እርምጃ ማሳየት የምንችልበት መርሃ ግብርም ነው ብለዋል አባቶቻችን ትናንት በአድዋ ላይ ተባብሮ ያስመዘገቡትን ድል እንደገናም ደግሞ በህዳሴ ግድባችን አንድ ላይ በመተባበር ኢትዮጵያውያን ያለምንም ድጋፍ ያስመዘገብነውን ድል ዛሬ ደግሞ በአረንጓዴ አሻራ በሁሉም የኢትዮጵያ ክልሎች በሁሉም ከተማ አስተዳደሮች በአንድ ጊዜ በተባበረ ድምፅ አንድ ላይ ቆመን አሁንም ኢትዮጵያውያን በጋራ ሆነው አዲስ ድሎችን መጽሐፍ እንደሚችሉ የሚያሳዩበት ታሪካዊ ቀን ማለት ነው ነገ ኢትዮጵያ በመጀመሪያው ምዕራፍ የአረንጓዴ አሻራ ምርሃ ግብር በራሷ የያዘችውን ሪከርድ ለመስበርም ይህ የመረጃ እቋት ወሳኝ ሚና እንደሚጫወት የተናገሩት ሚኒስትሩ የትኛውን ቦታ የሚገኝ ሰው መረጃውን የሚያገኝበት የበየነ መረብ ስርአት ስለመዘርጋቱም ተናግረዋል ይህም ኢትዮጵያ በዲጂታሉ ዘርፍ የደረሰችበትን አቅም የምናይበት ነውም ብለዋል ኢትዮጵያ በዲጂታል ቴክኖሎጂ የደረሰችበትን አቅም ያሳየና ከሁሉም የኢትዮጵያ መንደሮችና ከተማዎች በአንድ ጊዜ የሚሰሩ ስራዎች ወደ አንድ መረጃ አቋት መጥተው ማንኛውም ሊያያቸውና ማንኛውም ሊከታተላቸው በሚችል ደረጃ ከአንድ ማዕከል ለዓለም ማህበረሰብ የምንገልጽበት ደረጃ ላይ መድረሳችንን ያሳየንበት ትልቅ አቅም መሆኑ ችግኝ ከመትከል በላይ መሆኑን ያሳየ ነው ማለት ነው በአጠቃላይ የአየር ንብረት ለውጥን ለመከላከል ኢትዮጵያውያን ምላሽ የሰጡበትን ከዚህ ቀደም የተገኙ ድሎችን ከመዘከርም ባለፈ ታሪክ የምንሰራበት እንዲሁም በዲጂታል ቴክኖሎጂ የደረስንበትን ደረጃ ለዓለም የምናሳይበት መርሃ ግብር በመሆኑ ችግኞችን በመትከል እንደ ሀገር የተያዘውን ግብ እንዲሳካ ሁሉም በነቂስ ወጥቶ ችግኝ እንዲተክልም ጥሪ አቅርበዋል